በዚህ ቱቶሪያል ሳውንድ ኢፌክት እንዴት ቪዲዮአችን ለመጨመር እንደምንችል እናያለን። ለዚህ ቱቶሪያል የሚሆኑ 3 ቪዲዮዎችን ከላይብራሪ ወስጄ በሱ እንሰራለን። አንደኛው የባህር ቪዲዮ ነው። ሁለተኛ እንስሳ ያለበት ኦር የውሻ ያለበት ቪዲዮ ነው። ሶስተኛ ደግሞ ራቅ ያለ ከተማ ያለበት ቪዲዮ ነው። ለሶስቱም ሳውንድ ኢፌክት እንደየቪዲዮ እጨምርላችኋለሁ ማለት ነው። ባህሩ የባህር ድምጽ የሚሆን ሳውንድ ኢፌክት እጨምርለታለሁ። ኦዲዮ የምትለው እዛች ጋር እሷን ክሊክ አደርግና በሱ ስር ሳውንድ ኢፌክት የሚል አለ። እሱን ክሊክ አደርጋለሁ። ወደ ታች የሚያሳየውን ቀስት ስንነካው ብዙ ካታጎሪዎች አሉ። ኦሽን የሚለውን ከዛ ውስጥ አይታየኝም ለኦሽን የሚሆን ሰው እዛ ጋር ሰርች በሚለው ቦታ ላይ ኦሽን ብዬ እጽፋለሁ እና ብዙ የባህር ሳውንድ ኢፌክቶች የባህር ዳርቻ ሳውንድ ኢፌክቶች አሉ። ከነሱ ውስጥ አንዱ መርጫ አደርጋለሁ። ይሄ ቆንጆ ይመስለኛል። ተፈጥሯዊ የሆነ ቆንጆ ድምጽ ያለው ከኢሜጁ ጋር መሄድ ይመስለኛል። ኦኬ እና ትርፉን ፓርት ቆርጬ ያወጣሁት እና ከቪዲዮ እኩል አደረኩት ማለት ነው። ለሁለተኛው ቪዲዮ ደግሞ የሚጮህ ውሻ ድምጽ ነው ማደርግለት። ልክ ለኦሽኑ እንዳደረኩት ሳውንድ ኢፌክት ፈልግለታለሁ ማለት ነው። ሰርች የሚለው ቦታ ላይ ጽፋለሁ ማለት ነው። ትፈልጉትን ማንኛውም ሳውንድ ኢፌክት እዚህ ሰርች የሚለው ቦታ ላይ ስትጽፉት ይመጣላችኋል። የውሻ ድምጽ አግኝቻለሁ። ይሄን ትርፍ ፓርት እንዴት እንደሚቆረጥ ከዚህ በፊት የሰራው ቱቶሪያል ላይ ወደ ኋላ ሄዳችሁ ዳኒ ቪዲዮዎች ትርፉን ፓርት ቆርጬ አውጣዋለሁ። ይሄንን ቆርጬ አውጣውትና ከቪዲዮ እኩል አደረኩት። እስቲ እንየው። ይሄንን ይመስላል። የውሻ ሳውንድ ኢፌክት የውሻ ጩኸት ሳውንድ ኢፌክት ጨመርን። ለሶስተኛው ደግሞ ኤክስፕሎዥን ስቲከር ወይም ደግሞ የፍንዳታ ስቲከር እዚህ ቪዲዮ ላይ ጨምርበታለሁ። ከዛ ሳውንድ ኢፌክት ለሱ አደርግበታለሁ። ምንድነው የምናደርገው? እዚህ ጋር የሆነ ፍንዳታ ያለ እንዲመስል አድርገን ነው ፍንዳታውን የምንጨምረውና ስቲከሩ ጋር እንሄድና ኤክስፕሎዥን ብዬ እጽፋለሁኝ። እና ይሄኛውን የመጀመሪያውን ልውሰደው ከኛ ቪዲዮ ጋር እንዲሄድልን ላዙረው። እንደዚህ ላዙረውና ተራሩ ላይ እንደሚፈነዳ እንዲመስል እናድርገው። አሁን ምንም ድምጽ የለውም፣ ግን ተራራው ላይ ፍንዳታ አለ ይታየናል። ስለዚህ አሁን የፍንዳታ ሳውንድ ኢፌክት ወይም ድምጽ እዚህ ጋር እጨምራለሁ ማለት ነው። እዚህ ጋር ኦዲዮ የሚለው ጋር እመጣና ሳውንድ ኢፌክት የሚለውን
እነካዋለሁ። ከሱ ስር ያለው እዚህ ሰርች የሚለው ጋር መጣና ኤክስፕሎዥን ብዬ እጽፋለሁ ማለት ነው። እሺ ይሄኛው አጭር ድምጽና አጭር ሰከንድ ነው የሚወስደው። ይሄኛውን ወስደዋለሁ። ይሄ ታይም ባሩ የስቲከሩ መጀመሪያ ሰዓት እና የኤክስፕሎዥን ሳውንድ ኢፌክቱ መጀመሪያ ሰዓት ላይ እኩል ላይ መሆኑን እሱን በደንብ ቼክ ማድረግ አለብን። እኩል ልክ ሲፈነዳ ድምጹን እንድንሰማው ማለት ነው። እሺ እስቲ እንየው። አዎ ቀጥሎ ደግሞ ሁለተኛም ፍንዳታ ስላለው ሁለተኛ ሳውንድ ኢፌክት እሱን ታይሙን አስተካክዬ እንደገና እጨምርበታለሁ ማለት ነው። ሶስተኛም ፍንዳታ አለ። ለሶስተኛውም ለሱም ሳውንድ ኢፌክት እጨምርለታለሁ። ሰዓቱን አስተካክዬ ምን እንደሚመስል እስኪ እንየው። እንግዲህ ቪዲዮአችሁ ላይ ሳውንድ ኢፌክት እንደዚህ አድርጋችሁ ነው መጨመር ትችላላችሁ። ማንኛውንም አይነት ሳውንድ ኢፌክት የምትፈልጉትን እንደዚህ አድርጋችሁ ቪዲዮአችሁ ላይ መጨመር ይቻላል። ከቪዲዮአችሁ ጋር የሚሄድ ለቪዲዮአችሁ ገላጭ የሆነ ሳውንድ ኢፌክት እንደዚህ አድርጋችሁ መጨመር ትችላላችሁ። እሺ ፍንዳታውን አየን እንበልና ይሄ ፍንዳታ ምንድነው ብለን መጠየቅ ፈለግን እንበል። ይሄ ነገር የታንክ ተኩስ ነው ወይስ የቦምብ ፍንዳታ ነው ወይስ የሚሳኤል ፍንዳታ ነው ወይስ እሳተ ገሞራ ነው የሚለውን እናም ይሄን ለማሳየት እንበል ቪዲዮ ላይ እነዚህን አራት ነገሮች የሚገልጽ ስቲከር ከሳውንድ ኢፌክት ጋር መጨመር ፈለግን እንበል። እሺ እዚህ ጋር መጣና ስቲከሩ ጋር ታንክ ብዬ እጽፋለሁ። እዚህ ጋር ስቲከሮች አሉ ይታዩኛል። የታንኩን ስቲከር ወስጄ እዚህ ጋር መጀመሪያ ላይ አደርገዋለሁ። አሳንሰዋለሁ ሳይዙን ትንሽ። ይሄንንም ሳይዙን አሳንሰዋለሁ። እሺ ሰዓታቸውን የሁሉንም ስቲከሮች አስተካክለዋለሁ። ሁሉም እስከ ተወሰነ ሰዓት ድረስ ስክሪኑ ላይ እንዲቆዩልኝ ማለት ነው። ጥሩ ይመስላል። አንድ ላይ ሲቆዩ ገላጭና የሚስብ ይሆናል ማለት ነው። እሺ አሁን አራት ስቲከሮች አሉኝ። ለአራቱም ፖፕ አፕ ሳውንድ ኢፌክት እጨምርላቸዋለሁ ማለት ነው። ታይም ባሬን አስተካክልና እዚህ ጋር ኦዲዮ የሚለው ጋር እመጣለሁ እና ከሱ ታች ያለውን ልክ ቅድም እንዳረኩት ሳውንድ ኢፌክት የሚለውን እሱን ከፍተዋለሁ ወይም ክሊክ አደርጋለሁ። ሰርች የሚለው ጋር ፖፕ አፕ ሳውንድ ሚል እጽፍና እፈልጋለሁ ማለት ነው። እሺ ይሄኛውን ልጨምረው እዚህ ጋር እስኪ ምን እንደሚመስል ነው። ለሁለተኛው ለሱም ሳውንድ ኢፌክት እዚህ አካባቢ ባሩ ያለበት ጋር አደርግለታለሁ ማለት ነው። ለሶስተኛውም እንደዛው አደርግለታለሁ። ሳውንድ ኢፌክቶቹን ልክ የስቲከሩ መጀመሪያ ላይ ነው ማደርገው ማለት ነው እኩል እንዲመጣ። እሺ ምን እንደሚመስልኝ እና ለእሳተ ገሞራውም ስቲከር እንዲሁ አደርግለታለሁ ያንን ፖፕ አፕ ሳውንድ ኢፌክት። እሺ ምን እንደሚመስል እኔ እሺ ስቲከሮቹና ፖፕ አፕ ሳውንድ ኢፌክቱ አንድ ላይ ምን እንደሚመስል
ምን እንደሚመስል እስኪ እንየው። እንግዲህ ቪዲዮአችሁ ላይ ሳውንድ ኢፌክት እንደዚህ አድርጋችሁ ነው የምትጨምሩት። ማንኛውም የትኛውንም አይነት ሳውንድ ኢፌክት ስትፈልጉ መጨመር ስትፈልጉ እዚህ ጋር ኦዲዮ የሚለው ጋር ትመጡና ሳውንድ ኢፌክት የሚለውን ከሱ ስር ያለውን ክሊክ ታደርጋላችሁ። እናም እዛ ሰርች የምትለዋ ቦታ ላይ የምትፈልጉትን ሳውንድ ኢፌክት መታችሁ ትጽፋላችሁ። እሺ ለዛሬው ቱቶሪያል ይህንን ነበር ያዘጋጀውላችሁ። ስለተመለከታችሁኝ አመሰግናለሁ። በሚቀጥለው በተለየ ቱቶሪያል እመጣለሁ። ስለተመለከታችሁኝ በድጋሚ አመሰግናለሁ። መልካም